ያላህ ሰላት ሰላሙ ሕያው አሻራ በዘመን ቅብብሎሽ ውስጥ በጊዜ ቀንና ማታ በነፋሱ ሽውታ መሃል በዝናቡ ርጥብጠብታ በእልፍ ነጎድጓድ መሃል ቀናት እንደጠቆሩ በክፋት እግር ተረግጠው ልቦናዎች ሲሻክሩ ሰማይ አድማሱ ሲያስፈራ የእሳት ቃንቄ ወላፈኑ የሐራም የወንጀል አየር ድፍን ዓለምን ማፈኑ የእዝነት የራህመት ቤቶች ከትቢያ ሲደባለቁ የቀለም የጾታ ሚዛን ከአማልክት እጅ ሲወድቁ ገላ ከአፈር ሲረክስ ቃል ከውሃ ሲቀጥን ዓለምን በሞላት አየር ሸይጧን እቅዱን ሲወጥን የልቦቻቸው መሻት በኢልም ኑር ካልጸደቀ የጅህልና ረጅም ጥላ ከገላቸው ከወደቀ መንገድ ያሉት ገደል ሁኖ በሐራም ጌጥ ተሽሞንሙኖ አፋፉ ላይ ተሸፍኖ አካል ነፍስን ካቀለለ ልቦናቸው ከሸፈተ ሐሳባቸው ከቆሰለ ከደከሙ ከተረቱ መሰንበታቸው ከተገፋ ሽው የሚል እውነት ሲናፈቅ የመኖር ለጋ ተስፋ በሞትና ሕይወት መሃል ስንዝር ርቀት ሲጠፋ በቆዘመች ዓለም መዳፍ በተጨነቀች ታንቃ የውልደቱ ቡሽራ ተሰማ የበኒ ሐሽሙ ጨረቃ ተፈጥሮ ድምቀት ሞላት የከሰሙ ተክሎች አበቡ የደነደኑ ልቦች ራዱ ስለ ጌታቸው አነቡ የፍትህ ግርዶሽ ተነሳ ሚዛን እንደ አዲስ ቆመ በነፍሱ ፍቅር የናኘው ስለ ሌላው ነፍስ አዜመ ከደም ስራቸው ገባ አላህን ከሁሉ አጠሩ ከመንገዱ ወለም ያሉት በመንገዱ ላይ ሰመሩ አላህ አላህ ሆነ አየሩ ሳር ቅጠሉ ለመለመ በስሙ ነው ፍጥረት ሁሉ ከህመሙ የታከመ አላህ አላህ ሆነ አየሩ ሳር ቅጠሉ ለመለመ በስሙ ነው ፍጥረት ሁሉ ከህመሙ የታከመ አላህ ብቻ የነገራት ሁሉ አስገኚ የዓለሙ ሁሉ ፈጣሪ የቅጣት የእዝነት ባለቤት የፍጡራን ሁሉ መርማሪ አላህ ብቻ ቢጠሩት የሚሰጥ ምላሽ ከበሽታ ከጭንቅ ፈዋሽ የሀብት የሲሳይ ለጋሽ አላህ ብቻ የምድር አማልክት ሸሽቶ በተውሂድ ጥላ ተናደ ለነፍስ ቤት አበጁለት ሩህ ከሥጋ ከበደ የቀለም የዘር ጥራቻው በአላህ መንገድ ተሰበረ ደግነት አድማስ ደረሰ ቃል ከደማችን ወፈረ ነፋሻማ አየር ነፈሰ ወበቅ ሙቀቱ ፈረሰ የበረሃ ውሃ ጠብታ ጥም ቆራጭ የነፍስ እርካታ ለምለም ጹባ ጸድ ከሩህ የተጠጋ ፍጥረቱን በሙሉ አቅርቦ የሚያወጋ ሙሐመዱል አሚን አሽረፉል አንቢያ የሰው ልጅ አይነታ የኢማን ማሳያ ብትኑን መስመር ሁሉ ላኢላሃ ኢላላህ ገመደ ኮቴያቸውን ተከትሎ በዳናቸው ዓለም ነጎደ ጥላው ከአጽናፍ ተሻገረ ተውሂድ ክንፉን ዘረጋ በውክቢያ የደከመ ልብ በቁርአን ሩሁን አረጋ አላህ አላህ ሆነ አየሩ ሳር ቅጠሉ ለመለመ በስሙ ነው ፍጥረት ሁሉ ከህመሙ የታከመ اللهم صل وسلم على نبينا اللهم صل وسلم بارك على سيدنا محمد يا الله سلام سلامو